የፍቅር ጓደኝነትና ጋብቻ ልዩነት እንዳላቸው በደንብ ማወቅ መቻል አለብን። ጥሩ ጓደኛ ጥሩ ፍቅረኛ ስለሆነ ጥሩ ባል መሆን ይችላል ማለት አይደለም። ሰላም እንደምሰነበታችሁ፣ እንዴት ቆያችሁ፣ እንደምከረማችሁ። ፍሬዘር ሰለሞን ነኝ። ዛሬ ይዤላችሁ የቀረብኩት ባልን እንደ ሸንኮራ ከፋፍሎ ባህሪውን ማየት መለየት አይቻልም፣ ግን በአንዳንድ ምልክቶች የተነሳ ባል መሆን ይችላል አይችልም የሚለውን ነገር ማወቅና መረዳት እንችላለን። እነሱ ምልክቶች ለእናንተ ለማሳየት ሞክራለሁ። አብራችሁኝ ቆዩ። የመጀመሪያውን ስንመለከት ምን አይነት ሰው ነው የሚለውን በደንብ ጠንቅቀሽ ማወቅ አለብሽ። አስተዳደጉ፣ የትምህርት ደረጃው፣ ትምህርት ላይ ያለው አመለካከት፣ ከቤተሰቦቹ ጋር፣ ከዘመዶቹ ጋር፣ ከጓደኞቹ ጋር ምን አይነት ግንኙነት እንዳለው በደንብ ጠንቅቀሽ መመልከት፣ ቀርበሽም ደግሞ ጓደኞቹ ምን አይነት ባህሪ እንዳለው እንዲነግሩሽ ማድረግ፣ ቤተሰቦቹ ምን አይነት ባህሪ እንዳለው እንዲነግሩሽ ማድረግ፣ ዘመዶቹ፣ እያንዳንዱ ሰዎች ለእነሱ ምን አይነት ሰው እንደሆነ ምን አይነት ባህሪ እንዳለው ጠንቅቀሽ መፈተሽና መመርመር አለብሽ። ከእነሱ ጋር ያለው ግንኙነትና ከአንቺ ጋር ያለው ግንኙነት ባህሪ በሰፊው የሚለያይ ከሆነ እሱ ላይ ትኩረት አድርገሽ እውነተኛ ማንነቱ የቱ ጋር እንዳለ መፈተሽና መመርመር ይኖርብሻል። እሱነቱን ለማወቅ የእሱን ማንነት ለመረዳት እሱ ከሚነግርሽ ባለፈ በዙሪያ የሚገኙ ሰዎችን መፈተሽና መመርመር ያስፈልጋል። ዘመዶቹ ምን አይነት ሰዎች ናቸው? ጓደኞቹ ምን አይነት ጓደኞች ናቸው? ጓደኞቹን እንዲያስተዋውቅሽ መጠየቅ፣ ከጓደኞቹ ጋር መቀራረብ፣ ምን ምን እንደሚያዝናናቸው፣ ምን አይነት ጊዜ እንደሚያሳልፉ፣ ምን አይነት ሁኔታ ውስጥ ሆነው ጊዜያቸውን እንደሚያጠፉ በደንብ መመርመርና ማጤን አለብሽ። ይህን ሁሉ የምታደርጊው ለምንም ሳይሆን ነገ ህይወትሽን አብረሽ ከመቀጤው ሰው ጋር አዳዲስ ማንነቶችን እያየሽ እንዳትደናገጪ፣ አዳዲስ ነገሮችን አይተሽ እንዳትረበሺ፣ እንዳይደብርሽ፣ እንዳይከፋሽ መጀመሪያ ጠንቅቀሽ ማወቅ እንዳለብሽ መረዳት አለብሽ። እሱን ነገ ላይ ህይወትሽ ላይ ጓደኞቹ ሲመጡ ይሄ ማን ነው፣ እቺ ማነት፣ ይሄ ማን ነው ብሎ ጥያቄ ከማንሳት ባለፈ መጀመሪያ ላይ ማንነታቸውን በደንብ ጠንቅቀሽ ማወቅ ይኖርብሻል። እሱን እንዲያሳውቅሽ ደግሞ አንቺም መጠየቅ አለብሽ። ሁለተኛው ነጥብ ስለ ቀድሞ ፍቅረኛው የፍቅር ታሪኩ በደንብ እንዲነግርሽ መጎትጎትና ለማዳመጥ መሞከር አለብሽ። ስለ ቀድሞ ፍቅረኛው እንዲነግርሽ ማድረግ ያለብሽ በእሷ ላይ እንድትቀኚ ወይም ደግሞ ከእሷ ጋር የነበራቸው ግንኙነት ምርጥ እንደሆነ እንድታስበ አይደለም። ከእሷ ጋር ምን አይነት ማንነት ነበረው? የፍቅር ህይወቱ ላይ ይሄ የመጀመሪያው እኔ እንዳልሆንኩኝ አውቃለሁ። ሰው ከኔ በፊት የነበረችዋ ልጅ እንዴት ነበር የሚያሳልፉት? በምን ነበር የሚጋጩት? ምን አይነት ሰዎች ነበሩ? ፍቅር ላይ እሷ ከሰራችው ስህተት አንቺ እንድትማሪ፣ እሱ ደግሞ ከእሷ ጋር በሰራው ስህተት አንቺ ላይ እንዳይሰራ ዳግም እንድትማሪ ወይም ዳግም እሱ እንዲማር እድል ይሰጣል። ለዚህ ምንነቱን፣ ፍቅር ላይ ያለውን አመለካከት፣ ለሴቶች ምን አይነት አቋም እንዳለው፣ ሴቶችን በምን አይነት ሁኔታ እንደሚያስተናግድ እያንዳንዱ ነገር ለመረዳት ቀድሞ የነበረውን የፍቅር ግንኙነት በደንብ እንዲነግርሽ ማድረግና መጎትጎት መቻል አለብሽ። ሊነግርሽ ፈቃደኛ ካልሆነ እንዲነግርሽ የግድ መጠየቅ አለብሽ። ሊነግርሽ ፈቃደኛ ካልሆነ አሁንም ቢሆን ከአንቺ ጋር ባለው ነገር ዘላቂ እንደሆነና እንዳልሆነ ማረጋገጥ ይኖርብሻል። መናገር መፍቀድ መቻል አለበት። ጉዳዩን በደንብ ሊነግርሽ ይገባል። ማወቅ የምትፈልጊያቸውን ፓስት ላይፎቹን በሙሉ ማሳወቅ ይኖርበታል። ከዛ ውስጥ ነው እሱን ማንነቱን መለየት ማወቅ የሚቻለው። ሶስተኛው ነጥብ ደግሞ ስለ ትዳር፣ ስለ ቤተሰቦቹና ስለ ልጆች ያለው አመለካከት ምን እንደሆነ በደንብ ማጤን ያስፈልጋል። ነገ ላይ ከዚህ ሰው ጋር ተረጋግተሽ ልጅ ወልደሽ ቤተሰብ መስረተሽ መኖርሽ የማይቀር ነው። ለልጆች ጥሩ አመለካከት ከሌለው፣ ልጅ የማይፈልግ ከሆነ፣ ቤተሰብ መመስረት ትዳር የማይፈልግ ከሆነ አንቺ አሁን ያለሽበት አቋም ልክ እንዳልሆነ መገንዘብና መራቅ መቻል አለብሽ። ከዛ ባለፈ ግን ለትዳር ጥሩ አመለካከት ካለው፣ የማግባት ጉጉት ካለው፣ ለማግባት የሚቸኩል ከሆነ አንቺን ለማግባት ማለት ነው፣ አንቺን ለማግባት የሚቸኩል ከሆነ ከአንቺ ልጆች እንዲኖሩት በጣም የሚመኝ ከሆነና እነዛን ነገሮች በተግባር ለማዋል ቀን ከሌሊት የሚለፋ ከሆነ ከአንቺ ጋር በትዳር ለመኖር እንደሚፈልግ በደንብ በግልጽ የሚታይ ነገር ነው። ሶ እነዚህን ሶስት ነጥቦች ስናስባቸው የእሱን ማንነት ማወቅ አስፈላጊ ነው።
የቀድሞውን ፓስት ላይፎቹን ያሳለፋቸውን ጊዜያቶች በደንብ ማወቅ አለብሽ። ምክንያቱም ቅድም እንደነገርኩሽ ስትጣላ ሲጣሉ ግጭትን በምን አይነት ሁኔታ እንደሚያሳልፉ ስለሱ ዲቴል ማወቅ የሚቻለው ስለ ፓስት ላይፉ ስለሰሚ ነው። ሌላው ደግሞ ማግባት የማይፈልግ ወንድ አይነት አቋም ሊሆን ይችላል። እንደዚህ አይነት አቋም ያለው ወንድ ሊሆን ይችላል። ለዚህ ይሄን አቋሙን መጀመሪያ ማወቅ መቻል አለብሽ። መጋፋት እንዳይመጣ አንቺ የማትፈልጊው መስመር ላይ እሱ የማይፈልገው መስመር ላይ እንዳትቆሙ መጀመሪያ ጠንቅቀሽ መረዳት ያለብሽ ትዳር ይፈልጋል ወይ፣ ልጆች መውለድ አሁን ይፈልጋል ወይ፣ ከኔ ጋር በቤተሰብ መስራት ይፈልጋል ወይ የሚለውን ጠንቅቀሽ ማየትና መረዳት መቻል ይኖርብሻል። አራተኛው ነጥብ ስናይ ደግሞ ግላዊ ባህሪውን በደንብ ጠንቅቀሽ ማጤን ይኖርብሻል። ትርፍ ጊዜ ሲኖረው የት ሄዶ ማሳለፍ ነው የሚፈልገው? ምንድን ነው የሚያስደስተው? ምን አይነት ነገሮችን ሲያደርግ ነው ደስተኛ የሚሆነው? ምን ምንድን ነው የሚያስከፋው? ምን ምንድን ነው የማይወደው? ግንኙነት ውስጥ ምን አይነት ወንድ ነው? ፍላጎቱስ ምንድን ነው? እኔ እንዳረግለት የሚፈልገው ከኔ የሚጠብቃቸው ነገሮች ምንድን ነው የሚሉትን ዲቴል ማወቅና መረዳት መቻል አለብሽ። አንቺ እሱ የሚፈልግሽ አይነት ሴት ነሽ ወይ? ስለ አንቺ ወይም ደግሞ ሴት ልጅ ብሎ ሲያስብ እንዲህ እንዲህ ነገሮች ቢኖሯት ብሎ የሚመኘው ነገሮች አሉ ወይ? አንቺ ጋር በመልክ ምናምን ሳይሆን በባህሪ የሚፈልጋት አይነት ሴት አንቺ ነሽ ወይ? ካልሆንሽ መቀየር የምትችያቸውን በእሱ መንገድ ማስኬድ የምትችያቸውን ነገር መቀየርና በእሱ መንገድ ለመሄድ መሞከር ነው። ከዛ ባለፈ ግን እንደነገርኩሽ የሚያስደስተውን ነገር ጠንቅቀሽ ማወቅ አለብሽ። ምክንያቱም ከአንቺ ጋር ባለ ጊዜ ደስተኛ መሆን እንዲችል ማድረግ የምትችው ደስታው ምን እንደሆነ ስታቂ ነው። የሚያስደስተውን ነገሮች ሁሉ ማድረግ ባትች እንኳን መፍቀድ የምትችያቸው ነገሮች እየፈቀድሽ የደስታ ምንጩን ማስፋት መቻል ይኖርብሻል። ለዚህ ትዳር ውስጥ ከመግባትሽ በፊት ወይም ደግሞ ጋብቻ ወደ እንደዚህ አይነት ፕሮሰስ ከመሄዳችሁ በፊት መጀመሪያ ላይ ማወቅ ያለብሽ ግላዊ ባህሪው ምንድን ነው፣ የሚያስደስተው የሚያስከፋው፣ የሚመቸው ማይመቸው ነገሮች፣ የሚወደው ምግብ ማይወደው ምግብ ምን እንደሆነ ጠንቅቀሽ ማወቅና መመርመር መቻል አለብሽ። አምስተኛ፣ ራሱን ለማሻሻልና ለመለወጥ ጥረት ያደርጋል ወይ? ሁሌ ባለበት መቀጠል የሚፈልግ ማደግ የማይፈልግ አይነት ወንድ ከሆነ፣ ሌሎች ተጓዳኝ ነገሮች ካሉበት እንደ ሱስ የመሳሰሉት ነገሮች ካሉበት ከአንቺ ህይወት ከምትፈልጊው የትዳር ህይወት ጋር ይሄዳል ወይ? ምርጫሽ ነው ወይ? ህይወቱን መቀየር ይፈልጋል ወይ? ስራ ላይ ታታሪ ነው ወይ? ኃላፊነት ይሰማዋል? ምን አይነት አቋም እንዳለው ይህንንም መመርመር መቻል አለብሽ። ስራ ወዳድ ከሆነ ሱስ ባይኖርበት ይመረጣል ብለሽ የምታስቢ ከሆነ ሱስ እንደሌለበት ማረጋገጥ፣ ገንዘቡን ጊዜውን ሊያጠፋበት የሚችል አላስፈላጊ ጊዜያቶች ላይ የሚያውል ከሆነ እነዛን ነገሮች ማወቅ መረዳት በደንብ ጠንቅቀሽ ማወቅ አለብሽ። ታታሪ ሰራተኛ መሆኑ፣ ነገ ህይወታችሁ መቀየር መቻሉ፣ በዚሁ ትራክ ላይ ቆይቶ በዚሁ መስመር ዘላለሙን መኖር የሚፈልግ አይነት ወንድ ከሆነ ይሄ ወንድ ላንቺ ይሆንሻል የሚለው ጥያቄ ውስጥ ማስገባት መቻል አለብሽ። አይ ሰርቶ መቀየር ይፈልጋል፣ ለውጦችን ብዙ ያስባል፣ ብዙ ፕላኖች አሉት። እነዛ ነገሮች ላንቺ የሚያጋራሽ ከሆነ በህይወት ውስጥ ለውጥን ማየት የሚፈልግ ከሆነና በዛው ለውጥ ውስጥ አንቺም ሁሌም ከጎኑ ሆነሽ እንድትቀጥ የሚፈልግ ከሆነ ይህንን ሰው ያለምንም ጥርጥር እንድታገቢ እመክርሻለሁ። ከዛ በተቃራኒው ግን እስካሁን የጠቀስኳቸውን አምስት ነጥቦች የማያደርግ ከሆነ ምርጫው ያንቺ ይሆናል ማለት ነው። ሶ ለማግባት የምትፈልጊ ወንድ ወይም ለትዳር ለባልነት ይሆናል ብለሽ የምታስቢ ወንድ በእነዚህ ምልክቶች ውስጥ የሚኖር ከሆነና ካለ ይሄ ሰው ባል መሆን ይችላል። እነዚህ ምልክቶች በእሱ ላይ የማይታዩ ከሆነ ደግሞ ባል መሆንም ላይችል ይችላል ማለት ነው። ይህን ምርጫ ላንቺ ትችልሻለሁ። እንግዲህ ዛሬ ይዤላችሁ የቀረብኩት የነበረው ለትዳር ሊሆን የሚችል ወንድ ባል መሆን የሚችል ወንድን በምንድን ነው መለየት የምንችለው፣ ምልክቶቹ ምንድን ናቸው የሚለውን ነገር ለእናንተ ለመዳሰስ ለማሳየት ሞክሬያለሁ። ሳምንት በሌላ ፕሮግራም በድጋሚ እስክንገናኝ ሰላም ቆይ።